Ecco. Prima tamburello. አይንሽ አርግበኝ እንዳታስደብር ወይ ባንቺዬ ቢቀናና ምሳ ቢገዛልን ብዬ እኮ ነው። አንቺ ደግሞ ዛሬ ወንድም ምሳ ቢገዛልሽ እንኳን ልጅ ይጋብዝሽ ሰርክ ብታበይ ማለት አንቺ ነገር ደግሞ ዋት ጨቃጨቅስ አስፈኛሽ ሰው እንዴት እንደዚህ መሳሰላል እንዴ? ይሄ ጥግጥጉን የሚሄዱት ከልጅቷ ጋር ያለው ፈጦን አይመስልም? ቁርጥ እሱን አንቺ ይሄ ምን ደስ ጉቶ ነው? እነሱ ሰው ተረስቶ ቀረ እንዴ? ታዲያ ማን በአገር አማን የሰው ሰው በጩቤ ይዘልዝልልኝ አለው? ይደረዛ ላንቺ ብሎ እኮ ነው አንቺ እኔ ብሎ ነው አራራው ላሳርፍ ብሎት ነው እንጂ ቢሆንም ማጠየቅ ነበረብሽ እንዴ? ላንቺም ጥሩ ነበር እንዴ? እንዴ ከርቻሌ እኮ ጠያቂው ማለት ነው። በዛው አንቺ እሱን ለመጠየቅ ስትሄጂ ጠያቂዎቹ መጠየቅሽ ይቀራል እንዴ? ወናታ ነው ባዶ እጅሽን አትመለሽም ነበር። የኔ ባባል ማግባት ታይ እንደዚህ አትበይ። ፔጦኮ 5 ሳንቲም እንኳን ብትሆን ካንቺ ጋር ሰጥቄ ካልተካፈልኩ ኧረ ጦሴት ያዝኮ መርፌ ወጦ ማረሻ መጥፋት ነው። ቹቹ ምን ነው ሲጎልብሽ ቀጥ አድርጓል ነበር ያዘሽ? ችግሩ ነው አዳለ። አይ ፔጦ ጧ ነበር እኮ ታጋለው። እንቺ ከፋይ እንዴት ታምራለች? አዎ በጣም ታምራለች። እንዴ የኔ ሳይዝ አለ? ይኖራታል። አዎ ለምጣማለህ? ነይ ያት። ኦኬ። ኦ በጣም ታምራለች። በያውጭልኝ ስቲፋንትዬ። እሺ። አይ ግድ የለም በቃ ባለፈው ስለለካሁት ምንም ችግር የለም። በቃ ከቀለለልሽ። እሺ የኔ እንዴ ነው? እሺ ታምራለሽ። እስኪ አራራራ በቃ በቃ ተረኛ ነው ዛሬ? ዛሬ ተረኛ ነኝ ባክ። አዎ ዛሬ ተረኛ ነኝ። ጠፋ ምን ጠፋ ነው? ስራ ነው ምን እናርግ? ይበዛል አይደል? ስራ ይበዛል ማለት ኮንግራቹሌሽንስ። ስለምኑ? እንዴ ስለምኑ?
ረሳው። ስለምን? ስለ ቁቡ ነው። አይገርምም በደረሰኝ ስል ታምር ነው አይደል? ይገርማል። ሎተሪና ቆ ደማ ሆነኝ ነበር። እውነት? ታውነት? ስማ ግን ይኸውልህ ዛሬ መክሰሴን ትችለኛለህ። ምን መክሰስ? ብቻ ሙሉ ራት ጀመር ነው እንጂ ከነ ማወራረጃው። በእውነት እስከ ማወራረጃው የሆነች አስቸኳይ ስራ ላይ ስለሆንኩ። እውነት? እስቲ በቃ ቶሎ በልና ልክ ስራ እንጨራርስና በኋላ እንገናኝ። ሄሎ ሄሎ። እሺ ጥቆማ እንቀበላለን እንቀበላለን። የት አካባቢ ነው? እሺ ስንት ሰዓት ላይ? ሙሉ ስማቸው ማለት ነው። ቀሪ ብር አለ። እመጣለሁ እመጣልሻለሁ። ዲፖዚት አድርጌ እሰጥሻለሁ። አምጪው አምጣው አለ አምጣው። መስፍን ከሱ አምጣ ፍጠር። ቸኩላ ቶሎ በል። ይኸውልሽ እናንተ ሁሌ ወከባ ነው። በቃ ያው ምን ነው ፈጠናችሁ? ዛሬ ሻይ ቡናም ሳንላችሁ ሄዳችሁ። በቃ በሉ እግዜር ይስጥልን። እሺ ደህና ዋሉ። ደህና ዋሉ። ቻው። ካንተ የሆነ የተከፈለው ብር የታለ? እዚህ ጋር ተቀምጨው ነበር። እዚህ አስቀምጠ ነበር? አዎ እዚህ ጋር ብር አስቀምጠ። መቼ? አሁን አሁን የከፈለችው። እና ታዲያ ወዴት ሄደ? ፈልጉታ ላንቺ ነው ከሰጠው። እዚህ ጋር የት ጋር? ፈልገው ምን የገባ ሰው ነበር? ሌላ ሰው ከሆነ ሌላ የገባ ሰው ነበር። ፈልገው ፈልገው። እዚህ ጋር ከወደቀ ወይም ሌላ ቦታ አድርገው ከሆነ በምን ታም እዚች ላይ ነው አይደል? ለማንኛውም ሁሉ ነገር መስተካከል አለበት። እንትኛና አልደም ወጥሽ አይዞሽ፣ ምንም አይደለም። ስለወደቅሽ ብኝም ደም ደስ ብሎኛል። ችችዬ፣ እሺ፣ እስኪ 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 አንድ ብር ይዞ ነው እንደ ፌንጣም ይዘለው? ይሄ ምን አይነት ፌንጣ ነው? እናትሽ የማን ነው? በቃ አሁን ሊፈልገው ይችላል። በአድራሻው እንልክለታለን። እሱ የአንቺ ችግር ነው። እኔ እርቦኛል። ውይ ይሄን ያልራበሽ? አዎ ቀላል ራበኝ እንዴ? ጨጓራዬ እኮ ራሱን እየፈጨ ነው። ታውቃለህ እንግዲህ ምን ይደረግ። ትናንት አይነጋ መስሎሽ ገንዘቡን ጨፈጨፍሽ። ዛሬ የምናገኝ መስሎኝ ነው። ምን ላድርግ? ሌንስዬ፣ እንደ ትናንት አበላሉ ፈጣሪ በታምሩ ሆዷን የተረከባት ነበር የመሰለኝ። ስትጠግቢ እኮ ነገ የሚርብሽ አይመስልሽም? ቹቹዬ፣ እንደዛ የሚያስብ ጅል ብቻ ነው። በቃ እዚህ እንግባ። የት? እዚህ ሆቴል። አዎ በያ ደግሞ በተከበርኩበት ሀገር እንደ ባለጌ በጥፊ ያስወሉኝ። ችግር አለው? እኔ ጋር ገንዘብ አለ። በቃ በቃ ያለኝ 47 ብር ነው አላልሽም? እሱ ደግሞ በድራፍትና በጥብስ አልቋል። ወይኔ ደግሞ ሌላውን ደግሞ ለልብስ ከፍለሽዋል አይደለም? ደብቂያችሁ ነው? እኔ ጋር ትንሽ ገንዘብ። እኔ ተግማማ ነገር አልወድም። ወይኔ ባንቺ ያለ ካልሽ አለ ነው፣ ካልሆነ እሷን አስይዘን እንወጣለን። ነው ይሄ ነው ይዘና ታንዴ ደግሞ ይሻለናል። እሱ ጋር ውይ፣ ቹቹዬ ግን እዚህ ጋር ብርዱስ ለመንገዱ ይሄ ይቀርባል። ምን ቦታውን ወድጄዋለሁ። ቢሰራ ነገር አለ። ቁጭ በይ። ለእኔ ፍራይድ ናይል ፐርች፣ ለእኔ ችክን ሱፕ አድርግልኝ። ለእኔ ስፓጌቲ ዊዝ ቶማቶ ሶስ አድርግልኝ። የሚጠጣስ? ሁለት ለስላሳ አንድ አምቦ። ኖ ኖ ቹቺ፣ ለእኔ ቢር አድርገው። ሻሉ ቀዝቃዛ። እሺ
ነበር? ቡና ውዜ ወደ ቢራችን ንግባ። አይ መጀመሪያ ቡና መጠጣት ፈልጋለሁ። የት እንጠጣ? እንደወረደ ቆንጆ ቡና ባገኝ የተጫጫነኝ ይለቀኛል። ሲን ያልተጫጭነው ነበር የሆነ ሰውነቴ ድቅቅር። ለነገሩ በሳት መጠጣት ጥሩ አይደል? እንደዛ ስትል ማናቸው? ባሻ ባሻኛ? አዎ ምንድነው? ባንዲራ ሳይወርድ ባንዲራ ሳይወርድ ጉሮሮ አይከፈትም። አዎ ባንዲራ ሳይወርድ ጉሮሮ አይከፈትም ይላል። አይ ባሻ አረ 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 ስማ አይ እዚ አረ እዚ ጋር እንጋብዛችሁ። በእውነት እንጋብዛችሁ። እኮ አንድ ነገር አግኝቻለሁ። ምን? በፊት እንብላና በኋላ ነግራችኋለሁ። ይህም ቦርሳ ነው። ቦርሳ ነው። ስልክ አደውይልኝ። አስቤ ያለውኝ ግን ስንት ሰዓት ላይ ላገኝሽ እችላለሁ? ስልክ ደውዬ ቹቺ እንዴት ነው? ቆንጆ ነው። በይ እንግዲህ እስኪ በጣም ራበኝ። እስኪ ያል ነበር በደንብ ብይ። እስኪ ቆንጆ ቆንጆ ነው ለቡናችን። አሁን የቢራ ሰዓታችን ስለደረሰ ጥሩ ቤት ተመርጣለህ። እንዴ እስኪ አመረርክ እንዴ? ከልቤ ነው በእውነት። በዋዛን ላቀቅም። ቃል ቃል ነው። የምትፈልግበት ቦታ እንዝናለን፣ እናመሻለን። ይሄ እኮ ገንዘብ ዛሬ የቆ አይደለም። ምረጥ፣ ቆንጆ ቤት ምረጥ። ይሄው እዚህ ጋር አንድ ቆንጆ ባር አለች፣ እዛን ቆይና ከዛ ባንተ ፕሮግራም ላይ እንደዘሽም። እሺ ጥሩ ይሳብ። እስኪ ቡናችሁ በጣም ቆንጆ ነው። እናመሰግናለን። ቴንክ ዩ። እሺ አበይ እንዴ? በቃኝ። ጠገብኩ። ራበኝ ስትይ አልነበረም እንዴ? በቃ እንዴ? ለዚህ ሆዷ እኮ ነው። አትገርምሽ? አትገርም? በአምስት አመት መተሽ አንድ ወር ብቻ ነው የምትቆይ? ምን ላድርግ፣ የስራ ጉዳይ ነው። ምን ሆናል? እሺ ሚስት ይቅር፣ ግን ገርል ፍሬንድ መያዝ ያስፈልጋል። እንዳያስብ እንጂ እኔ መታመም አለ፣ ስንት ነገር አለ። አንድ ገርል ፍሬንድ አስፈላጊ ነው በዚህ እንኳን። ውቤ ሁሉንም ሞክሬ አይተዋል። ሞክሬ ብዬ አቃተኝ ነገር ገብቷል። ደግሞ ምን ሴት አለና ምን የሚታመን ሴት አለና የምታውቀው አይደል? ኦ መጀመሪያ መታመን ከራስ ነው አይደል እንዴ? ደግሞ ሴቶች አስቸጋሪ ቢሆኑ ካለነሱ መኖር ደግሞ እጅግ አስቸጋሪ ነው አይደል? ኦይ እኔ መቼም በዚህ እድሜ ሴት ፍለጋ ስባዝን አልገኝ። እየጠጣ ግብዣን አታቆፍድ። እስቲ የማይናገረውን እንጠጣ። እስኪ ይልቅ እንዴት ነው? ምን ነው ዛሬ ለምን አብረው ነው የሚመሹት? ከዚህ ለምን አንፈልግም? ተመልከስት
እንጂ እዛ ጥግ ላይ ያለች ተመልከት፣ ወደዚህ ያይሽ አሪፍ አይደለች እሱ ነው። እነዛ ደግሞ ጆፍ ይጣሉ ይልቀ ግብዣና ታቆርፍልብኝ እየጠጣ ነው። ወደዚህ ያይሽ ነው ገብቷታል። ዛሬ አንድ ነገር ማድረግ አለብን በእውነት። ደግሞ አሪፍ ነገር ትመስላለች። ገብቷታል ገብቷታል፣ እያየች ነው ደስ ተመልከት። አሪፍ አይደል? በእውነት ደግሞ ወደ በእውነት እስክንድር ሙት ጤና ስጥልኝ። ይቅርታ፣ እንዲህ አይነት ብልጠት ተደጋግሞ ሊሆን ይችላል። የኔ ግን አጋጣሚ ነው። ህዝብ ደህንነት ነው የምሰራው። እሺ፣ ምን ልታዘዝ? እዚህ ቤት ከምግብ በኋላ ሀሺሽ ይሸጣል የሚባለው እውነት ነው? እዚህ ቤት ሀሺሽ? አዎ፣ እዚህ ቤት። ይቅርታ የኔ መቤት፣ ይሄ የባልጆች ወሬ ነው። መስሪያ ቤታችን ውስጥ በሰፊው ይወራል። መቼም ሺህ ጊዜ ይወራ እንጂ እኔን ደግሞ መኝ፣ ይሄ ሀሰት ነው፣ ውሸት። ኦኬ፣ ለነገሩ እንኳን አመጣጤ ለዚህ ጉዳይ አልነበረም። ዲባቺ ያት ረሳ ጉደኛ ነች። ወይኔ ሴትዮዋ እንዳትነቃ በናትሽ። እሷ ጋዜጣዋ ላይ ናት። ዝንቤ፣ አንድ በጥብቅ የምንፈልገው ሰው እዚህ ሆቴል አለ ሲሉ ጊዜ ነፍሴን ስቼ ቦርሳይን ሳሊዝ መጣው። እና ችግሩ ምንድን ነው ታዲያ? በቃ እችን ጃኬት ያዟትና። በጭራሽ በፍጹም። ኔ መጥቼ ከፍላለሁ። ግድ የለም ግድ የለም ግድ የለም። እኛ የሽ ሌባውንና ደህናውን ሰው እናውቀዋለን። በተመቸሽ ጊዜ መተሽ መክፈል ትችያለሽ። ቤትሽ ነው። ለዚህ አታስቢ። በጭራሽ በጭራሽ። ትልቅ ውለታ ነው። አየሽ፣ ለደንበኞቻችን በጎ ስራ መስራት ለእኛ ትልቅ ክብር ነው። ቤትሽ ነው። ግድ የለም። እሺ። ወይኔ ጉዲ። አየሻት? አመሰግናለሁ። አታስቢ፣ ቤትሽ ነው። እሺ፣ እንደገና እንገናኝ። እሺ። ሰባውን ማጠየቅህ ኮቴስ? የምን ኮት? መቼም አይነ ስውር አይደለህም። እኔ እዚህ ቤት ስገባ ቀይ ኮት፣ ጥቁር ፈር ያለው ለብሼ እንደገባው ታስታውሳለህ? ዩ ኖ? አዎ አስታውሳለሁ። እዚህ ወንበር ላይ ነበር። እና በፀሐይ በቀን ከጉያዬ ስር ቃይን መዘረፍ አለብኝ? ምን አይነት የሌባ ቤት ነው? ማይ ጋድ! ይቅርታ፣ እንዲህ ማናጀሩን አናግሬ ልምጣ። ጂሰስ ክራይስት! እኔ የምልሽ ምን ብለሽ ነው? አንቺ ምን ብለሽ ነው? አልጋ ይዘህ ጠብቀኝ፣ ማታ አብረን እናድራለን አልኩት። ምን ታዲያ? እኔ እኮ አደጋ የማሽተት ተፈጥሯለኝ። ይሄ ደግሞ ምንም ችግር እንደማያመጣ አውቅ ነበር። ወይ መድኃኒዓለም! አንቺ ግን ለምንድን ነው ገንዘብ ሳይኖርሽ እንዲህ የምታደርጊው? በቃ
አንቺ ያ ሌላ ሄ ሌላ አንቺ ደሞ ሰሚ ያኔ ካርቸሌ ስቶርጅ ለምን አልቸተተሽ በቃ ያንን ታዩ ሰሚ ቅድም ነግራቻለሁ ያልሽ ምን ነበር ምን አልኩ እንዴ ሆነ ነገር ሰምቻለሁኝ መጀመሪያ እንብላላልሽ እጭ እንደው ማስተዋወስሽ ይሁንልሽ ምንድነው ኮዚ ክለብ ሙዚቀኞች ይፈልጋል የዛሬን ምሽት እንዘፍናለን ብለን እዛ እናሳልፋለን አለቀ አሁን አንቺ ግን ይፈልጋል እንዴ ምን ታውታለሁ ጊዜ ማሳለፊያ ከሆነ እኔ ዘፍናለሁ እናንተ ታጅቡኛላችሁ በቃ እነ ጆኒ ሲለማመዱ እንኳን አላየችሁም እንደዛ ማለት አይሆንም ወይ ወይ ባልሽ እኔ ሊፍት ልጠይቅ እናንተ ነው ሰሚ እንዲ ይሄን ጃኬት ላውልቀው በምን ትይዣለሽ በፌስ ፌስ ታላለ እንኪ አንቺ እንኪ ወይኔ መሸ እኮ አንቺ ጊዜ የለ በጣም ነው የመሸ በእናንተ ኦሆ ቺማ በክብር ነው የምትሸጥ ያጅ ደናገ አረ በደም የሆነ ቦታ ጣል እናረጋለን ምን ታጣለ እንዴት ነው አ አረ መሸኔ እየወረድልኩ እንደ ይቀጣ የኔም ቤት አሁን ሰራተኛው አንድ ችግር እንደደረሰ ነገረኝ በጣም ነው የማዝነው እና አሁን ነው ትዝ ያለኝ ስተቶ የኛ ነው አንዲት ሴት አነጋግራኝ ቀይ ኮት ጥቁር ፈር ያለው ለብሳ ሄዳለች አዎ ከርሶ ኋላ ነበር የተቀመጠችው እንዴት በቀን ፀሐይ በአደባባይ እቃ አይነት ዘርፋለሁ ግን ምን አይነት የሌባ ቤት ነው የኔ መቤት በእውነት በቤታችን በድርጅታችን ውስጥ እንዲህ አይነት አሳዛኝ ድርጊት ሲፈጸም ለመጀመሪያ ጊዜ ነው ግዴ ለምርሶ አይዘኑ አሁን ለፖሊስ ደውላለሁ ለፖሊስ ደውላለሁ ተመሰጣጥራችሁ እናንተ ተመካክራችሁ አውቃችሁ ቃየ ከተዘረፈ በኋላ ለፖሊስ ደውላለሁ እንኳን ፖሊስ ሌላ ኃይል ቢመጣ የሚሆን አይመስለኝም እንግዲህ እኔ ጠይቃሁን ቀልጠፍ ነው እንትን እንዴ መንከርፋፋ የለም ችግር የለም አራ ግዴ ለሽም መኪና አይገኝ እንጂ አራ አራ እስኪ ይሆናል እንዴ አሰንበተኝ ይመጣል ምን ወይ ሰሚ ቹቺ የነምን እየሄድን አንጠይቅ በቃ እየሄድን ጠይቅ ነው ይሻላል ቤቴ ይሄ ለኔ ምን ገባኝ አይደለም እኔ ይመኑኝ በእውነት ነው ምሎት ሴትዮዋን ያለ ዛሬ ቤታችን ውስጥ ማይተናትም አናውቅም ግደለውት አይበሳጩ አሁንኑ ለፖሊስ ደውላል ከጠፋይ ደሞ በእውነት አታመልጥም ከጠፋችም ተመሳሳም በእውነት ገስተን ድርጅቱ ገስቶ እንትንሶ ከሚበሳጩ ይተካል ግደለም እና ድርጅቱ ይከፍላል መጀመሪያ የቃውን አይነት ኳሊቲ አንተ ተቀልህ አውቀህዋል ግደለም አታመልጥም ለፖሊስ አሁን ደውላል ለፖሊስ ደውላል አህያ ካህያም ወደል አህያ ባስታርድ ደሞ አገኝሃለሁ አለቀህም ታያለህ እንዴ ባንቺ የጊዜ ማሳለፊያ እኮ ነው ሳንችል ስቀር ያባሩናል በቃ አይሆንም እኮ ነው ምለው በቃ አይሆንም ወይ ባንቺ አይሰቅሉን አይፈልጡን ጨብስንል የምንዘፍናትን ኦ ምንዘፍናለን ምን ታጣለው እንዴ ቹቹ ባንቺ ምን ነካሽ ለምን አንግባባም እኔ ራሴ ነገሩን እኔን ማጓክቶኝ አይደል ታዲያ ግን ሳይፈትኑን መድረክ ላይ አውጡና እንዴ አውጡን እንዴ ታሪፍ ነበር ባንቺ ምን ታጣለው ለንስዬ ይኸውልሽ እዚህ ሀገር እኮ እውቀት ሳይሆን ድፍረት ነው የሚያስፈልግሽ ትንሽ ጉራሽ ከነሳሽ ሁሉም አፉን ገብቶ ነው የሚያዳምጥሽ ነው በቃ ነኝ እንዴ ታዲያ ነኝ የታክማማ ነገር አልፈልግም እና ባንቺ አይቻለሁ ነኝ በቃ ነኝ በእናትሽ ግዴለሽም ጊዜ ማሳለፍ አይቻለሁ
Shake your bum.